زواتر هود كسوس سابيم اسكا عراس سابيم بمنبرز أبغاوت قدس تسلاسي قدس يوم مريمنا قدس أبونا قبر منفس قدس يتوبي أرتدوكس تواهدو بيتا كريستيان تزاقاش تو يميقرب فنوتا يوت زتواهدو يراجيو أغل قلوتناو የተወደዳችሁና የተከበራችሁ አድማጮቻችን እግዚአብሔር ሰላም ፍቅር ቸርነትና ጥበቃዊነታችን ቅዱስ የማርያም ማላጅነትና ጸሎት የቅዱሳን ሁሉ በረከትና ረድኤት በእያላችሁበት ይደርሳችሁ እንኳን ለአምስተኛው የትንሳኤ ሳምንት አደረሳችሁ እነሆ ዛሬ 20ኛው የፍኖተ ሕይወት ዘተዋሕዶ መርሃ ግብር እየጀመርን ነው መርሃ ግብራችንን አስተዋውቃችሁና ጸሎት ጸልየን ወደ መርሃ ግብራችን እንገባለን የተወደዳችሁና የተከበራችሁ አድማጮቻችን ነው ከጸሎት ተመለሰናል አንድ መዝሙር እናሰማችሁና ወደ ወንድማችን መርሃ ግብር እናልፋለን ወደ ወንድማችን እናልፋለን መምህር መራኩ አስማማው እንኳን በደህና መጣህ እንግዲህ ባለፈው የዛሬ 2 ሳምንት ስለ ወንድማችን በመጠኑ ገልጸንላችኋል ከዚህ በፊትም በሁለተኛ መርሃ ግብራችን መስለኛል ቀርቦ በቀኔ በተለያየ የክርስቲያን አስተምህሮች ቀርቦ ድንቅ የሆነ ዝግጅት አቀርቦ ነበር ስለሁሉም በጣም ባልማጆቻችን ስም መስጋና እናቀርባለን እንግዲህ የማታውቁት ካላችሁ ወደ 9 የሆኑ መጻሕፍቶች ጽፎ ለቤተ ክርስቲያን ያስረከበ ወንድም ነው እነዚህ መጻሕፍቶች ደግሞ በተለያየ ቤተ ክርስቲያናችን አስተምሮ ለምሳሌ የቀኔ ምሁር ይመስለሆነ የቀኔ መጽሐፍ ጽፈዋል በስርዓተ ቤተ ክርስቲያንም የስርዓተ ቤተ ክርስቲያንም መጽሐፍ ጽፈዋል በመጽሐፍ ቅዱስም በጣም ድንቅ የሆነ መጽሐፍ ቅዱስን ይወቁ የሚል በጣም መጽሐፍ ቅዱስን በደንብ አርጎ የሚያስረዳ ከዚህ ፍት ገልጸንላችሁ ስለነበረ ድንቅ የሆነ መጽሐፍ ብዙዎቻችሁ ተጠቀሙበት ያላችሁ ማጠቀሙበት ካላችሁ ግን ከመጽሐፍ ቅዱስ ቀጥሎ ማያዝ ያለባችሁ መጽሐፍ እንደሆነ ከዚህ በፊትም ገልጸንላችኋል እንግዲህ በቤተ ክርስቲያናችንም በተለያየ ቦታም ስለመታገኙት ተጠቀሙበት ሌላ የአማርኛ ግጥሞችም ዘመን አቆጣጣርም ብዙ በዘመን አቆጣጣር እንግዲህ ብዙ ችግሮች ነበሩ ብዙ ተመራምሮ ዓለሙን ሁሉ የዘመን አቆጣጣር አጥምቶ የዘመን ታሪክ በሚልም ያን ሁሉ እንቆቁልሽን የፈታ መጽሐፍም ጽፈዋል እነዚህ ብዙ መጽሐፍቶች ጽፎ የቤተክርስቲያን ያስረከበ የቤተክርስቲያኗ የቁርጥቀን ልጅ ነው እነት ደግሞ ሲጽፍም እነት ነው ሁልጊዜ የሚናገረው ማንንም ምን ይበል ምንም ነገር እሱ እግዚአብሔርን ብቻ ነው የሚያየው የቀደሙ ቅዱሳን አባቶች ብቻ ነው የሚመለከተው እነትን ነው የሚናገረው ይሄ ነው ደግሞ በዘመናችን የጠፋው እነት የሚናገር ነው ብዙ ሰዎች የሚያነባው ሰው ምን ይለኛል ነው የሚሉ እንጂ ኡነቱ ምንድነው አይሉምና ይሄ ለሁላችሁም በእነት በዘመኑ ያላችሁ ሰባክያንም መጻሕፍቶችም ታሪክ የምንጽፈው የምናስቀምጠው ነገር ሁሉ ተወቃሽ ያደርገናል የማይሆን ነገር ሰዎች እናስደስታለን ብለን ጽፈን بنናስቀምጥ በኋላ ትውልድ ይወቅሰናልና ለእግዚአብሔር መስራት ይገባናል አክሊል እናገኝበት ታሪክም እንዳይወቅሰን ለትውልድ የሚጠቅም ኡነት መሆን አለበት ሰው እንደፈለገ አርጎ ይቀበለው ባሁን ያለው ትውልድ ኡነት ነው መናገር ያለብንና ኡነትን በመናገር መጽሐፍ የታወቀ ወንድማችን ነው ለዚህም ነው ደግሞ እኛም በእውነት መርጠንሱ ደጋግመን ያቀርብንላችሁ እውነትን ስለሚናገር እንግዲህ በስርዓተ ቤተክርስቲያን በቀደመው ቤተክርስቲያን ዙሪያ የተወሰነ ነገር ባለፈው ሳምንት ተናግረን ስለነበር አቀርበን ስለነበር አሁን ከዛ ለመቀጠል ነው እና ወደ ፍትሐ ነገስት ደርሰን ነበር እንግዲህ የቤተክርስቲያናችን የስርዓት ምንጭ የሆነ ፍትሐ ነገስት ነው ስለ ፍትሐ ነገስት ነው ዛሬ የምንነጋገረው ሌላ ሌላ ነገሮችም እንግዲህ ቴክስት ካደረጋችሁልን ከዚህ ጋር የተያያዘ ከሆነ እንገባበታለን በ
0066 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 0
لقول عملاك إن كان لزج قصبات عدرساتشو إغزاير عملاك ما استوالون يدلن إن قده زاري ديك هرويان يطيق هنين تيياكي كمم اللسي بفيتقن باللفو يتنقى قرناتشون عندان دي نقروش من عالبات لاد ماجوش قلسي عالهونو نقروش لنورو يشلالو بي سلم قمت باللفو كتنقى قرنو ما براري عوشن مستقت فدلقالو باللفو سلفت هانقست سيامي من مالات اندهونا مسارو توشون باجرو منشوشو من اندهونو كزيادهمو دوغمان ناك انونا من مالات اندهونا يو دوغمان ناك انونا ليونت كتلو مسلو تامي مناني ميبالو تسوستو كهنات منكوساتنا مناني ميلو تنايتنا زاريهون ما تكور منفلقو بفتحانه قست بيتشانو انجديك يالفون مابراريا كستو بوالا مالاتنو يمجم مريو مابراريا باللفو سلا فتحانه قست ودي إثيوبيا مغبات سنن نغاقر فتحان أغسط باسرا مستنعو متو كفلة زمن باعت إيه زرعا يايقوب زمن ودي قئز تترغمو قبا ويالو إثيوبيا كزياجي زي جمرو اسكا عسرا زتين عربا سمنت عمت مرت درس بفتحان أغسط مران دنبرا بيتا كريستيان إثيوبيا ساتون تقل الله إثيوبيا فتح منفساوينا فتح سقاوي بميبالو بفتحان أغسط مران دنبرا تناقر يالو بفتحان أغسط مسارات معلتنو يها معلت قن كزيا بفيت بإثيوبيا مرينا ممريال نبرم معلت عيدل سلا إثيوبيا تاريك بسفيو مصعف كدو سايكر بسفاتي نقرنال አገራችን ኢትዮጵያ ገና ብሉይ ኪዳን መጽሐፍ ቅዱስ በጠቅላላ ሳይሰጥ እንኳን በዘመነ ህግ ልቡና በልቧ ውስጥ በተጻፈ ህግ አምላኳን ታመልክ እንደነበረና ከማያይ ማለትም ከጥፋት ውሃ በፊት እንኳን ወደ 21 የሚደርሱ መሪዎች እንደነበሯት ወደ አማርኛ የተተረጎመው የዓለም ታሪክ በግልጽ ይናገራል። እንግዲህ 21 የሚደርሱ ነገስታት መሪዎች በኢትዮጵያ ነበሩ ማለት ከማያይ በፊት መመሪያን በልባቸው የተጻፈ የሚያስተዳድሩበት ነበራቸው ማለት ነው። በህግ ልቡና ማለት የተጻፈ ነገር ሳይኖር ሰዎች እግዚአብሔር በሰጣቸው ጥበብ በልቡናቸው አስበው የሚያደርጉት ህግ ማለት ነው። ለዚህም ነው ህግ ልቡና ማለት በህግ ውስጥ ያለ መተዳደሪያ የህይወት መመሪያ ማለት ነው። ስለዚህ ከጥፋት ውሃ በፊት እንኳን 21 ነገስታት በኢትዮጵያ ውስጥ እንደነበሩ ከጥፋት ውሃ በኋላ ደግሞ በዘመኑ ብቸኛው የእግዚአብሔር ሰው ተብሎ የሚጠራው የኖህ የልጅ ልጆች ሳባና አቢስ የሚባሉት እንደገና ከጥፋት ውሃ በኋላ ኢትዮጵያን እንዳቀኑ ነው የሚናገረው ከሃይማኖት የታሪክ መጽሐፍት ሌላ የዓለም ታሪክ በግልጽ ይናገራል ማለት ነው። ነገር ግን በ15ኛው ክፍለ ዘመን በአጼ ዘርዓ ያዕቆብ ፍትሐነ ገስት ተተርጉሞ ወደ ኢትዮጵያ ገባ ማለት አገራችን ኢትዮጵያ ከህገ ልቡናም ከህገ ኦሪትም አልፋ በክርስቶስ ህግ ማለት በዘመነ ስጋዊ ባለው በሐዲስ ኪዳን ህግ መመራት ጀመረች የሐዲስ ኪዳን መመሪያን ተቀበለች ማለት ነው። ከዚያ በፊት የተጻፈ ህግ ነበራት ወይ ለሚለው ለምሳሌ በመጽሐፍ ቅዱስም ተገልጾ እንደምናየው በሃይማኖት ታሪክም ተጽፎ እንደምናየው ማንንም ኢትዮጵያዊ እንደሚያውቀው በኢትዮጵያዊቷ በንግስት ሳባና በልጇ ማለትም በኢትዮ እስራኤላዊው ቀዳማዊ ምኒልክ አማካኝነት በ981 አካባቢ የብሉይ ኪዳን ህግ ማለትም ህገ ኦሪት ጽላተ ሙሴን ጨምሮ ወደ ኢትዮጵያ እንደገባ ከዚያ ጊዜ ጀምሮ ማለት ከ981 ማለት ከክርስቶስ በፊት ማለት ነው። ከዚያ ጊዜ ጀምሮ ህገ ኦሪትን ተቀብላ በህገ ኦሪት ማለት የተጻፈ ህግን ተቀብላ በዚያ ተመራ እንደነበር። ከዚያ በኋላ ግን አጼ ዘርዓ ያዕቆብ በጣም አማኝ ከሚባሉት እምነትን ጽኖች ነገስታት አንዱ ስለነበሩ አገሬ ኢትዮጵያ ክርስትናን ተቀብላ በክርስቶስ አምና ክርስትናን ያስተማረች ይያለች ነገር ግን እስካሁን በብሉይ ኪዳን ህግ በኦሪት ህግ ተመራለች
سلزي بهادش كنا هجمة مرات على باتبلو سلاسبو يه فتحنا جست ودق استهرجمو وده حاجة راحتشين ديجا بعد الرجو ومعلسنا سلزي بهادش كدان هجمة مرات جمرات معلسنا إنجي كذي أبي فيت هجال نبرم يميل استساسا بنداين ورمالتينو عندوي هنا ونقدي ما براريو بزيلاي ተጨማሪ ጥያቄ ካላችሁ መመለስ ይቻላል ቀጥሎ ያለው ባምራሪያ እንግዲህ የፍትሐ ነገስትን ቋንቋ የሚመለከት ነው ባለፈው በተነጋገርነው መሰረት ፍትሐ ነገስት በ325 በ318ቱ አባቶች አማካኝነት ከግሪከኛ በግሪከኛ ተጽፎ ከዚያ በኋላ ወደ አረብኛ ቆይቶ ከተተረጎመ በኋላ ከአረብኛ ወደ ግዕዝ ተተረጎመ ብያለሁ ሁለት አይነት የታሪክ ምንጭ አለ በዚህ አንደኛው የታሪክ ምንጭ መጀመሪያ ፍትሐ ነገስት በመጀመሪያ ሲዘጋጅ የተዘጋጀው በግሪከኛ ነው ከዚያ በኋላ ወደ አረብኛ ተተረጎመ ከዚያ በኋላ ወደ ግዕዝ ተተረጎመ ሁለተኛው የታሪክ ምንጭ ደግሞ በመጀመሪያ በአረብኛ ቋንቋ ተጻፈ ከዚያ በኋላኛ በአጼ ዘርዓ ያዕቆብ አማካኝነት ወደ ግዕዝ ተተረጎመ የሚል ነው ያም ሆነ ይህ ግን የቋንቋ በግሪከኛ ተጻፈ በ አረብኛ ተጻፈ ወደ እንትን ተተረጎመ ሳይሆን ዋናው እነዚህ ሁሉ የዘመኑም ሆነ የቋንቋው የመጽሐፉን ክብርና ሙሉ ተቀባይነት አይቀንሰውም ማለት ነው ይሄ ታሪክን በተመለከተ ለታሪክ ሰዎች ብቻ ለማስረዳት ነው ስለዚህ የታሪክ ጸሐፊዎች ያው የራሳቸውን አስተያየት ሰጥተዋል በዚህ በቋንቋው ላይ በዘመኑም ላይ ሶስተኛው የዘመኑ ጉዳይ ነው ምን ማለት ነው በ325 ተጻፈ ስንል ፍትሐ ነገስት በይዘቱ ግን ውስጡን سنመለከት ግን ከ325 ዓመተ ምህረት ወዲህ ያሉ የታሪክ መረጃዎችና ያባቶች ስሞች ወይም አባቶች በዚያው ተጠቅሰው ይገኛሉ ብዙ ህግጋት ስርዓታት ስለዚህ የታሪክ ምሁራን በዚህ ላይ የሚሰጡት ምንድነው ፍትሐ ነገስት በ325 ጀምሮ ስብስቡ ተጀመረ ቅንብሩ ተጀመረ ከዚያ በኋላ ግን ተጠናቆ የወጣው ቆይቶ ነው የሚል ነው ለዚህም ነው በኋላ የተነሱ የታሪክ መረጃዎች በዚያ ተጠቃለው የሚገኙት ማለት ነው ስለዚህ ይሄም አሁንም የጊዜው ጉዳይ ምንም በፍትሐ ነገስት ይዘት ላይ የሚያመጣው ችግር የለም ማለት ነው ሶስተኛው መመራሪያ ስለ ዶግማና ቀኖና ሳስረዳ እያንዳንዷ ቤተክርስቲያን የራሷ የሆነ ዶግማ አላት የሚል ሐረግ ተናግሬያለሁ ይሄ እንግዲህ የሐማረኛ የተለያየ ትርጉም ሊሰጥ ስለሚችል ይሄን ግልጽ ለማድረግ ነው እያንዳንዱ አብያተ ክርስቲያን ሲባል ለምሳሌ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብዙ አብያተ ክርስቲያናት አሉ አጥቢያ አብያተ ክርስቲያናት ይሄ ማለት አይደለም ይሄ ከሆነ እያንዳንዱ ቤተክርስቲያን የራሱ የሆነ ዶግማ ሊኖረው አይችልም አንዲት ቤተክርስቲያን ቤተክርስቲያን ሲባል ለምሳሌ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነቷ ቤተክርስቲያን ትባላለች የካቶሊካዊት ቤተክርስቲያን የመለካውያን ኦርቶዶክስ ቤተክርስቲያን የፕሮቴስታንት ቤተክርስቲያን በማለት ንገልጻለን ስለዚህ ያንድን የእምነት ተቋም መግለጽ ማለት ነው እና ያንዳንዷ ቤተክርስቲያን የራሷ የሆነ ዶግማ አላት ስል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሷ የሆነ ዶግማ አላት የካቶሊካዊት ቤተክርስቲያን የራሷ የሆነ ዶግማ አላት የመለካውያን ቤተክርስቲያን የራሷ የሆነ ዶግማ አላት ማለት ነው እነዚህ ዶግማዎች ለዚህም ነው የተለዩ የሆኑት የካቶሊክ የኦርቶዶክስ የመለካውያን ቤተክርስቲያን ምንላቸው የራሳቸው የሆነ ዶግማ ስላላቸው ነው እና ያንዳንዷ ቤተክርስቲያን የሚለው ሐረግ የአጥቢያ ቤተክርስቲያናትን አያጠቃልልም ማለት ነው እነዚህ ናቸው እንግዲህ ምናልባት ግራንዳ ያጋባችሁ ብዬ ነው ከዚያ ውጭ ግን እንግዲህ እናንተ ጥያቄ ካላችሁ በሊቀህሮያን በኩል መጠየቅ ትችላላችሁ ከዚህ ቀጥሎ እንግዲህ ሊቀህሮያን በጠየቀኝ ጥያቄ መሰረት ወደ ፍትሐ ነገስት ገባለሁ ተመልሼ ባለፈው በመጠኑ አይተናል ዛሬ የምናየው አሁን በደንብ ጠለቅ ብለን በፍትሐ ነገስቱ ውስጥ ያሉት ነገሮች ነው ያው ምንጮቹን ሊቀህሮያን እንዳሉ ምንጮቹን ባለፈውም ተነጋግረናል አንደኛ ብሉይ ኪዳን እና ሐዲስ ኪዳን ሁለተኛ የሐዋርያት መጻሕፍት የሚባሉት በ81ዱ መጽሐፍ ቅዱስ ውስጥ የሚገኙት 8ቱ የመጽሐፍ ቅዱስ ክፍሎች ናቸው እነዚያ የሕግ ክፍሎች ናቸው እነዚያ ተጻፉ የሚባለው በቅዱሳን ሐዋርያት ተጽፈው የሊቀ ሐዋርያት ቅዱስ ጴጥሮስ ደቀ መዝሙር በሆነው በቀለሚንጦስ አማካኝነት የተዘጋጁ መጽሐፍት ናቸው ስለዚህ ሁለተኛው ምንጭ የሚባሉት እነሱ ናቸው ሌላው ደግሞ የፍትሐ ነገስት ምንጭ የተለያዩ ውሳኔዎች ናቸው የአባቶች ውሳኔዎች ሌላው ደግሞ በዘመኑ የነበሩት
ين روما ين بيزانتين هجاوي منغستاوي ممرياوات هجوش معلتنا مكنياتون فتحانا قسنل فتح سقاوي مسلح اللو معلتنا إن نزينا چو منجوش جوحون قبابلن سنناي فتحانا قسط عدسات عفون بنناي اندازي هو بك اللعلو بميقا بادل بتقام كبانو لكهنات مش امر سايكر مي كبدنو فتحانا قسطن قد تازن بلوان بو عمارين يون لما سرد داتي كبدا لنا يان متان بوساووش مي كبدات شكالة قلس لما عددنو فتحانا قسط بهولت عبيت كفلوش كفلا النزيع من دناتشو فتح منفساوينا فتح سقاوي مي باروتناتشو بتقل اللو ودا حامسا عند عناقص اللوت مالات عناقص مالات بليلا بكال عمارين يون مقراف مالتنو ويم كفل مالتنو سلزي همسا عند كفلوش عالوت نزي همسا عند كفلوش هيا هولتو يفتح منفساوي كفلوش ناتشو هيا عزت ايو دغمو فتح سقاوي يفتح سقاوي عناقص ناتشو سلزي يمجمريو كفل فتح منفساوي يتبعلونو مالتم يا بيتا كريستيان متدادر يهون هيا هولت عناقص عالوت فلنال يمجمريو كفل بهيا هولتو است تقلل لارجي لما سردات بازغا جوز مسارات يميكتلو تناتشو يالوت سلا بيتا كريستياننا سلا قدسات مزحفت سلا صوتا مؤمنان مالاتم صوتا مؤمنان يان داندو يراسون تنالو لمسالي ديكونا كهنات مؤمناننا مناكوسات النزيد صوتا مؤمنان ناتشو بزيوستغن يرياقونات يراساتشو هقالاتشو يمناكوسات يكاساوست يباباسات يمؤمنان يزي كلو يان داندو كفر على مالتهم سلزي سلبيتا كريستيانا سلك بسات مسافت سلك بسات مسافت مالت كبسات مسافت سنتناتشو بعلمك في درجة عندنياك أنو نامس أهف تبلو يتوسنو كبسات مسافت يتو يتوندهونو كوترو ياسر الدانال يك أنو نامس أهف مالت هجية تسرع اللاتشو مالتنو كترهاتشو يهنو كزي كتروج لوتو عيشلوم هجنو سلزي يك أنو نامس أهف ناتشو النسون ياسر الدانال سلبيتا كريستيان كوساوي أكل سلبيتا كريستيان هنيتا بس في عصر الدانال كزيا بوهالان داركواتو سلس قطام مؤمنان لمسالي سلكانات عمرارت يمويا ممزينيا يسنى مقبار ممزينيا سلميتاينا سلميتاي سنى مقبار سلهيواتاتشو بس في عصر الدانال كزيا بوهالا دموكتوشو مبوهالا بمن عينات سلطاناتشون اندمياتو انديت اندميوردو انديت اندميكاتو ينقران المالاتنو سلم مؤمنانم مؤمن تبولو ميتراو من يهونا سونو انديت ما من اللبت لبيتا كريستيان عقل قلوتوس من يمسلال انديت ينورال يبيتا كريستيان تئزاز بمن عينت ملكونو ما درقيا اللبت يميلوني نقرنال سلمانو كساتم هيوت اندتا قسكوت ينسو يتلي هيوت من عينت اندهوني نقرنال مالتنو كزيا سل سبعتو مستراتي بيتا كريستيان مالا سلم سالي سل تمكات سل قربان النزي بمساح السلوت بمستراتي بيتا كريستيان ياندان دون سرعتي نقرنال مالتنو كزيا سل بقالات أكبرنا هج ينقرنال سلا أمنتي ينقرنال إن قريب فتحنا جست يك أنونا مسافة نوبلنال يك أنونا مسافة سنن كأنونا مش شاشة يمشي نوبلنال بفتحنا جست وستم هنا بك أنونا وست دوغ ما وش مع اللبة إن يهج مسافة سنن يك أنونا مسافة سنن بس جاست من مرت أحشونا جروش على مايك يروم على إن سلا أمنت بمياسر الدوق في النزيان هلو نعلن سلا زي ما جم مريعة فتح منفسه ويمي بالو አሁን ያልኳቸውን ባጭሩ የነገርኳችሁን በሃምባኑ በ22 አናቅስ አስቀምጧቸዋል ማለት ነው። ሁለተኛው የፍታ ነገስት ክፍል ምንድነው? ፍትህ ስጋዊ ነው። እኛ አሁን በዚህ ላይ ማስረዳት የፈለግነው ዋናው ፍትህ መንፈሳዊ ስለሆነ ወደ ፍትህ ስጋዊ ብዙ አንገባም። ግን ባጭሩ መጥቀስም ፈልገው ፍትህ ስጋዊ በ21 ምዕራፎች የተከፈለ ነው። በውስጡ ግን በዘመኑ የነበሩት ነገስታቱም አማኞች ስለነበሩ ህጉም በእምነት አባቶች የተዘጋጀ በእምነት መሰረት የተጻፈ ስለሆነ ብዙ እምነትን የሚመለከት መመሪያና ህግ አለው። ስለ ቅዱሳት መጻሕፍት ሳይቀር በፍትህ ስጋዊ ውስጥ በደንብ ስለ መንፈሳዊ ነገር ሁሉ ተጠቅሶ ይገኛል። ልክ ስጋዊ ነገሩ ቤተክርስቲያንን አብሮ ያስተዳድር ስለነበረ የእምነት ህጎችን በውስጡ አሉበት ማለት ነው። እንግዲህ ባጭሩ ማብራሪያው ይሄንን ይመስላል። እንግዲህ ሊቀህሮያን ተጨማሪ በጣም ጥሩ ነው። ወደ ኋላ ተመልሼ አንድ ነገር መጠቆም የምፈልገው አንድ አስተያየቶችም ስለነበሩ ከዛ መነሻም በማድረግ ነው። በሀገራችን
ከዛ በፊት ፍትሐ ነገሥት ተርጉሞ ከመግባቱ በፊት ህግና ስርዓት እንደነበረ ያው በህገልቡና ጀምሮ እንደነበረ ተናግረሃል ግን አበክረን መናገር እንፈልጋለን ይሄን ነገር ከቀድመ ኦሪት በህገልቡና ከዛ ደግሞ በህገ ኦሪት በአዲስ ኪዳን ደግሞ ያው በህገ ወንጌል አገራችን ተመራ ነበር ስለዚህ ይሄን መርሳት የለባችሁም ፍትሐ ነገሥትም ከዛ የወጣ ነው ከህገ ኦሪትም ከህገ ወንጌልም ሁሉ የወጣ ነውና አዲስ ነገር አይደለም በአዲስ እንግዲህ በአሁኑ በዘመናችን መጽሐፍቶች ይጻፋሉ መጽሐፍ ቅዱስን መሰረት አድርገው አሁን ለምሳሌ ከግብጽ ተተርጉሞ አገራችን አሁን በብዛት መመናል የሚጠቀሙበት ያለ የመንፈስ ፍሬዎችም ይባላል አሁን ተተርጉሞ አሁን ሲኖዳ የግብጽ ፓትርያርክ ነው የጻፉት ጥሩ መጽሐፍ ነው ገላትያ 5 ያሉ የመንፈስ ፍሬዎች የክርስቲያን የእውነተኛ ክርስቲያን ባህሪያት እሳቸው እያንዳንዳቸውን አብራርተው በደንብ አርጎ ስለተጻፉት ጥሩ ነገር ስለሆነ ወደ አማርኛ ተተርጉሞ በአሁን ሰዓት እንትን ይደረጋል እና ይሄ የተለመደ ነገር ነው እና ፍትሐ ነገሥቱ በኋላ ስለገባ የኛ ጥንታዊነትና የኛ መሰረት በሃይማኖት ቀደምትነታችን ምንም ነገር ጥያቄ ላይ የሚያስገባ አለም ሆን አበክረን እንናገር እንፈልጋለን ምንጩ ራሱ መጽሐፍ ቅዱስ ስለሆነ የፍትሐ ነገሥት መጽሐፍ ቅዱስ ከነበራት ዋናው ምንጭ ከነበራት ከዛ ይሄ ተጨማሪ ነው ማለት ነው ይሄን በደንብ አበክረን ማስረዳት ስለምንፈልግ ነው እሺ ወደ ሚቀጥለው ጥያቄ ልሂድና እንግዲህ ቤተክርስቲያናችን አሁን ስናያት ከጥንት ጀምሮም በሕገ ልቡናም አባቶች በጣም የተቀደሱ የተባረኩ አባቶች ሕዝበ እግዚአብሔርን ሀገሪቱ ሀገር እግዚአብሔር ነች ህዝባም ህዝብ እግዚአብሔር ነው በሕገ ልቡና በአግባቡ ይመሩ ነበር በስርዓትና በአግባቡ ይመሩ ነበር በሕገ ኦሪትም እንደዚሁ በስርዓት በሕገ ኦሪት ተመራ ነበር በሕገ ወንጌልም እንደዚሁ ተመራ ነበር አሁን ደግሞ ይሄም ፍትሐ ነገሥት ከመጣ ከመጽሐፍ ቅዱስ ወጣቶ በደም ተጽፎ ሲመጣ ፍትሐ ነገሥትም በፍትህ መንፈሳዊና በፍትህ ስጋዊ የሀገራችን ተመራ ነበር ስለዚህ ከዛ በኋላም ከፍትሐ ነገሥትም እንግዲህ ሌሎች መጽሐፍቶች ተጽፈው ለምሳሌ ቃል አዋዲ ያለው ቤተክርስቲያናችን የምትተዳደርበት ሌሎች የቀኖና መጽሐፍቶችም ተጽፈው እንትን አሉ በቤተክርስቲያናችን ይሄን ሁሉ ነገር ያለ ለምን ታዲያ ሰው አሁን እርስ በርሱ ሚወጋገዝ ያለው አሁን ለቤተክርስቲያናችን ትልቁ ፈተና አሁን አንዱ ተሐድሶ አንዱ አክራሪ እየተባለ እርስ በርሱ ይወጋገዛልና ስርዓት ባላት ቤተክርስቲያን እንደዚህ አይነት ጥሩ ምንጭ ያላት ቤተክርስቲያን እንዴት ሁሉ ማውገዝ ይችላል የራሱ እንግዲህ ስርዓት አንድ ሊያደርግ ነው ስርዓት የሚሰራው ሁሉ በዛች ስርዓት ለዛች ስርዓት ተገዥ እንዲሆንና ሁሉ በአግባብ እንዲገባ እንዲወጣ ነውና ይሄ ያለ ለምን ከየት መጣ ታዲያ መወጋገዙ ዝም ብሎና የማውገዝ ስልጣንስ ማን ነው የሚያወግዘው ይሄን ሁሉ ጠቅላላ አድርገህ ብታብራራልን በጎ ነው ይሄን በተመለከተ እንግዲህ ያው ያለው ችግር ቤተክርስቲያኒቷ ይሄንን የመሰለ ህግ ያላት በእምነትም ቀደምት ከሆኑት ሀገራት የምትቆጠር ሀገር ስትሆን በአሁኑ ጊዜ ለምን ቤተክርስቲያን ችግር አለ የሚለው ምንድነው ዝናና ታሪክ የተለየ ነው የእያንዳንዱ በተለይ በአሁኑ ዘመን በአሁኑ ወቅት ያለ ነው የእያንዳንዳችን ስነ ምግባር ትልቅ ሚና አለው ስለዚህ ባጭሩ ችግሩ ምንድነው የሙያ ጉዳይን ብንል የምንም ብንል ትልቁ ችግሩ የእምነት ጉዳይ ነው የእምነት ጉዳይ ማለት ሰው ማመን ማለት ዝም ብሎ ብቻ አምናለሁ እግዚአብሔር አለ እግዚአብሔር ሁሉንም የፈጠረ ነው ሁሉንም ማድረግ ይችላል ይቀጣል ይኮንናል ያጸድቃል ብሎ ማመን አይደለም እምነት የሚባለው ይሄ ብቻ አይደለም ይሄም አይደለም ዋናው ሐዋርያው ቅዱስ ያዕቆብ ምን ይላል ይሄንን አሁን የጠቀስኩትን ነገር ሰይጣን ብለን የምንጠራው ዲያብሎስ ሰዎችን የሚያሳስተው ርኩስ መንፈስ እንኳን ያውቀዋል ይላል ይሄን ያውቃሉ ይንቀጠቀጣሉ በመጽሐፍ ቅዱስ ተጽፏል ትልቁ ነገር ግን በተግባር ማሳየት ነው ሰዎች እግዚአብሔርን የማይፈሩ ከሆነ ልቡናቸው ሙሉ በሙሉ ከውስጥ የተሰበረ ካልሆነ ስምን በመሸከም ብቻ ስራ ሊሰሩ አይችሉም ስለዚህ ቤተክርስቲያኒቷ ስሟ ትልቅ ነው ታሪኳ ብዙ ነው በተለይ ባሁኑ ጊዜ ያለነው ግን ከማውራትና ከመናገር ያለፈ ምንም ያደረግነው ጥረት ያለ አይመስለኝም እምነትም የሚጠይቀው ከዚያ ሁሉ ያለፈ የህይወት መስዋዕትነትን የሚጠይቃል እያንዳንዱ እግዚአብሔርን የሚፈራ ከሆነ ስራውን አክብሮ ይሰራል መንፈሳዊን ስራ ብቻ ሳይሆን በቤተክርስቲያን ዙራ ብቻ ሳይሆን በህይወቱ ሁሉ እግዚአብሔርን የሚፈራ ከሆነ አንድ ሰው የሚያደርገው ሁሉ የተሳካ ነው የሚሆነው ሁሉም ሰው የተሳካለት ይሆናል ስለዚህ ባጭሩ ችግሩ የእምነት ጉዳይ ነው
ሰዎች ወደ ቤተ ክርስቲያን እንመላለሳለን እንጂ ህይወቱን አይደለም የምንኖረው ያ ደግሞ በራስ እንደመቀለድ ነው ባጭሩ ይሄ ነው በቃ የእምነት ጉለት ነው ሰው ያለሞያው የሚቀመጠው የሚያጠፋው ሞያው ይያለው ችሎታው ይያለው የማይናገረው የማይሰራው በጥቅም የሚደለለው የእምነት ጉለት ነው አንድ ሰው ካመነ እውነቱን ለመናገር ይሃል ጊዜ የለንም በዚህ ዓለም ለመኖር ሌላ በሰዎች ህይወት ላይ መጥፎ ነገር ለማድረግ ብዙ ጣውረድ ይሄ ውዝግብ ለመፍጠር ጊዜውም የለንም ሰብአዊ ፍጡርን ስንመለከት በቅጽበት እንዳልነበረም ይሆን ነው ስለዚህ ያለንን ጊዜ በሰላምና በፍቅር በትክክለኛ ሰብእና መኖር ስካልቻልን ድረስ ችግሩ ይቀጥላል ስለዚህ አሁን ማተኮር ያለባት ቤተክርስቲያኗ ጥሩ ስነ ምግባር ያለው ጥሩ የሚያስተምር ሳይሆን በቃ በህይወቱ መናገር የሚችል ሰው ነው የሚያስፈልጋል መጽሐፍ ቅዱስን የጠቀሰው ሁሉ መጽሐፍ ቅዱስን በቃሉ የያዘ ሁሉ እንኳን ሰዎችን ራሱን ማዳን አይችልም እና አንዱ ይሄ ነው ውግዘትን በተመለከተ ባለፈውም ጠቅሼዋለሁ ቤተክርስቲያኗ ግልጽ የሆነ መመሪያ አላት አሁን ትልቁም ችግር ያለው መሰረቱ አለማመን ቢሆንም አሁን ለምሳሌ በምናየው አሁን ባለንበት ጊዜ እያንዳንዱ ሰው ማንኛውም ሰው ተነስተው የሰዎችን ስም ማጥፋት ሰዎችን መስደብ መዝለፍ ልክ እንዲያው እንኳንስ ከክርስቲያን ከሰባው ያንደበት መውጣት የሌለባቸውን ኃይለ ቃል ሁሉ እየተናገሩ ሰውን ሲኮንኑ እግዚአብሔርን የሚያገለግሉ ይመስላቸዋል እግዚአብሔር የሚገለገለው እንዲሁ እንደ ጦር ጀግና በመፎከር እኔ ክርስቲያን ነኝ እኔ ኦርቶዶክሳዊ ነኝ እኔ እንደዚህ ነኝ በማለት አይደለም እግዚአብሔር የሚገለገለው በተሰበረ መንፈስ ነው እግዚአብሔር የኛ ብቻ ሳይሆን የጠላታችንም ወዳጅ ነው በምንጠላው ሰው ኃይላችን አጠናክረን ስንነሳ እግዚአብሔር ከኛ ጋር ቆሞ እሱን የሚኮን እንዳይመስለን ይሄ ትልቅ አለማመን ስተት ነው እግዚአብሔር ለምንነሳበት ሰውም ህይወቱን የሰጠ አምላክ ነው እና ይሄ ነው ሰዎች ምናደርገው ሁሉ በክፉ ሰውን በመስደብ በመኮነን በማዋረድ ህይወቱን በማበላሸት እኛም የእግዚአብሔር መንግስት አናገኝም እነሱም ሊማሩ አይችሉም ምንድነው ተያይዞ መጥፋት ነው ይሄ ነው አስተዳደራዊ ህጉን ግን በሚመለከት በመጀመሪያ ደረጃ አንድ ሰው ከእምነት ተለይቷል ተብሎ የሚወገዘው ዶግማ ሲሽር ብቻ ነው አንድ ሰው ለምሳሌ ቀኖናን ከሻረ አንድ ዲያቆን ወይም አንድ ቄስ ወይም አንድ ምዕመን ቀኖናን ከሻረ ይነገረዋል የማይመለስ ከሆነ ከሚሰራው ስራ ይታገዳል አንድ ዲያቆን ቀኖናን የማያከብር ስርዓት የማይከተል ከሆነ ከስራ ይታገዳል ምክንያቱም የሥራ የህጉ የቀኖናው አስፈጻሚ ሆኖ ይያለ ያን የሚሽር ከሆነ ከስራው ይታገዳል እንጂ ከእምነት አይለይም ስለዚህ ከእምነት የሚለየው ዶግማን እምነትን የቀየረ ሰው ብቻ ነው ይሄ ደግሞ የሚሆነው ለምሳሌ እንበልና እኔ ሳስተምር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዶግማ ቀይሬ ማስተምር ከሆነ ሊቀህሮያን ይሄንን ትምህርት ከሰማ ምንድነው ማድረግ ያለበት? የተናገርኩትን ይዛል ያ የተናገርኩት የትኛውን ዶግማ እንደሚቃረን ይጽፋል ለሚመለከተው ለሀገረ ስብከቱ ይሰጣል ወይም ለአጥቢያ ቤተክርስቲያን አስተዳዳሪ ከዚያ ወደ ሀገረ ስብከቱ ይሄዳል ሀገረ ስብከቱ ወደ ቅዱስ ሲኖዶስ ይልከዋል ቅዱስ ሲኖዶስ ያን ጉዳይ አጥንቶ ዝም ብሎ ራሱ ውሳኔ መወሰን አይችልም በህጉ የተናገረው ሰው መጥቶ ማስረዳት አለበት ይጠራል ይመጣል ያስረዳል ዳህጸልሳን ከሆነ ዳህጸልሳን ማለት አንድ ሰው በትክክል ከልቡ አስቦት ሳይሆን ባነጋገር ስህተት ወይም በሞያ ጉድለት የተናገረው ከሆነ ሲጠየቅ ተሳስቼ ነው ካለ አለቀ ወይም እንዲማር ይደረጋል ምንም የሚሆን ነገር ተሳስቻለሁ ካለ ይመለሳል ያ የተሳሳተውን እንደገና ስህተት መሆኑን ያስረዳል አለቀ አልመጣም ካለ ስህተት ሆኖ ከተገኘ በዚያ ከቀጠለ ቅዱስ ሲኖዶስ ያወግዘዋል ከእምነት ለይተናል ይለዋል ደብዳቤ ለየሀገረ ስብከት ይደርሳል ሀገረ ስብከቱ ለየአጥቢያ ቤተክርስቲያን ይልካል ከዚያ በኋላ ተወገዘ ማለት ነው ውግዘት ራሱ ስድብ የለውም አሁን ሰው ተወገዘ ከተባለ ተሳዳቢው ራሱ ብዙ ነው ቅዱስ ሲኖዶስ አንድን ሰው ሲያወግዝ በእምነታችን መሰረት ስለማትመራ እምነቱን ስለካድክ እምነቱን ስላልተቀበልክ ከእምነታችን ከቤተክርስቲያን ለይተናል የሚል ጽሑፍ እንጂ ስድብ አይደለም በዚያ ላይ የሚጽፈው አሁን ብታዩ በፌስቡክ በዩቲዩብ ብታዩ ራሱ በጣም እንኳንስ ከአማኝ ቀርቶ ከካሃዲም የሚወጣ አይመስልም ስድቡ በአርያ ስላሴ የተፈጠረውን ሰው እንደዚህ አይሰደብም ይሄን ብቻ ነው ማድረግ የሚቻለው የአጥቢያ ቤተክርስቲያን አለቃና የሀገረ ስብከት ሊቀጳጳስ ማድረግ የሚችሉት ለምሳሌ ያ ሰው ክህደትን ያስተማረ ከሆነ ቅዱስ ሲኖዶስ ውሳኔስ ከሚወስን ድረስ
بزونا قريات أفعل تابولو كتعسبة كسرعي تقدا يقدا دبدا بيدر سوال قدايوس كميت أن أدرس إن دايستمر إن دايك إن دايك أدس عقل قلوت إن دايست مكال كالي شلال يهن إبن يا أتبع بيت كريستيان عالقا يان ما أدرق شلال كسرع ما أقر ودي أونو لحقر السكتو يستوقال يا حقر السكتو لكباب باسم ياني أدرق مولو بمولو كأمنة ملايات قن لكباب باسو راسو كأمنات ملاية تعيشي لما عنده لك أباباس إننا يهانا ويتكريسيانا نتوى هج ودفيت بتلقات إياياياً داندو النقر سنناو إبن عندسو بكهدات بيكسس بهاتيات بيكسس مسكرنة تنقوى يما يعمل نسو نقوى بمسكر بتكبعي نتي اللومنو ميرو فتانا قصتو مسكرنة لمستات باند كهن لاي باند سو لاي مسكرنة لمستات مسكر يميسات أوسو بأرتودوكس حيمانوت يسأنانا تككلني أماي مهون ويترجع قط أسو مهون على اللبّت مسكروش كده ما كهولت بلاه سوست مهون على اللبّت إنجي باند اللي كباب بس وين باند كهن لاي إخيار بمرت أو كهن لاي زنبلوت هنستو بتشا من ناجر الناس ما تفات بزيا مكنيات كسرة ما سجد ما برر هاي كلام إنها جوجلز نو تجروجن يأمنت قدينه سلام معنا من إخيار سلام معنا فرا لنجرب تشا سلهون يمن نورو يمن فلقون نادر قالن هجم هنجدي هجوم يلا لانو نايهنو بتعم ترونه إخيار استلن بتعم تبرار طال بتعم قلصناو قدي بزوم مناني يسمى شوتن دم توانو تسفادر قالوا قال قايتش من رزيو للي لوتشم قدي بتعم بيتكسانا تشين يجو دال إهنا قرصلوني زمانا تشين شجر هلو ترعتا وشي هلو دانيا يهون بتجزيه سلوا الناس هلو أرسبرس يتوقع جزء بزوج بيتكسر نوع بمنان بتري بزوج ما قرية الدراسة نونا ممنانم يهني سمعتشو سنتاتشوكم يا قري مزمرات تسمو يا قري سبكات انتنات تبلو نزيه وزيه وتطور الدراسي الواتشو من نجار من تنمارة قال بباش متى يقال بباش ويه سو يه منافقناو ويمتحدسونو ويه أكرارينو ويه نزيهناو سيلواتشو سينودس أوجزو تعالى لو جزو نوم هون يلا بباشو تيجي توجزو على التوجزو بزوجشو زبلو هون بلو من نشاتشون قدم دالو من فرن دالو على ما من سلهون إمنت شجر سلهون يسقاس راس لميسارو يتكم نجار سلهون توجزو على ميلواتشو قالواتشو دبدب بيويت على سعي نمرت يلا بباشو ممكن ياتم عند سوسي وجز لهلم هاجر سبكة دبدب بيو يتصافح هاجر سبكة تدمو لهول ما تبيع بيتك سنة لهول ميلاك يزار عرض عمتيهن دزي سوست عمت أكابي أسرهولت سويش قدشينو ده سو جزال نزايته جزو سويش مزرزراتشو بهاجر سبكة وما كاينت لن يلا تبيع بيتك كريستيان درسون بمهد راس كم متانو على راس كم متانو سلزي عندي بيت لوكال بيتك سنة هداشو يهسو تو جزال وي بتلو يا أشي بيت كريستيان بتهكرني يا بيت بيأرثروس تاري بيت كريستيان ما كرخالج سلمي درسات أو تتوه هي توجزال على توجزم ليلو أشيو يشلا سكزي درس كاللالنا بتهري دمو بزوجهون ميوجاجزو ثاقي هونو سووشن أشيو ثاقي بتعم ثاقي هونو سلو هونو النسوسي وجزو النانتا بتشاي دللم على مول ميسامال سي وجز سلزي كاتوجزو تسامال لاشيو وده بده بيوي وتعال يلا كان دال قاچو ياندا داتي اتكسر ميل لاكون بياندا هاجر سبكت ميل لاكون ياندا انداچو تاقالاچو سلازي زمبلو ارس بارس موغاغازو اندي قدم دالو يامنت غدلت فريحا اغزافير عالم منور زمبلو دالناچو يتقم يمنام نغر سلهونه چيلا يالاچو يتواچو يويتكسان وان دمص يسماچو مگلگل بمتفلغو مزمور تمهرتونگل مگلگلاچو بوغو نو ويا اسبالو يهونه نغر باند تمهرت وين باند مزمور چگر كالاچو دمو ومهر اندالو قطتا ወደ ቤተ ክርስቲያን ወደ ምትሄድበት ቤተ ክርስቲያን አጥባ ቤተ ክርስቲያን አለቃሂዳችሁ ይሄ ነገር እንዴት ነው ብላችሁ መጠየቅ ነው በዛች በመዋቀር ያለች ቅዱስ ቤተ ክርስቲያን መሆን አለባት ደሞ ለዛም ምትሄድበት ያን አይተው ያ እንትን ችግር ካለው ወደ ሀገረ ስብከቱ ለሊቀጳጳሱ ሄዶ መናገር አለበት ሊቀጳጳሱ ደሞ ራሱ መምከር ይችላል ቀኖና መስጠት ይችላል ሊቀጳጳሱ አውግዘ መለየቱ ነው እንትን ማይል ወደ ሲኖዶስ የሚሄደው እንጂ የተወሰነ ቀኖና ታግደሃል ለስድስት ወር ያህል ቀኖና ሰጥቻለሁ ማለት ይችላል ትንሽ እንግዲህ ቀለል ያለ ከሆነ ካልሆነ ግን ከባድ ነገር ከሆነ ወደ ሲኖዶስ ወስዶ ማስወገዝ እንትን ማድረግ አለበት ቀርቦ እንዲጠየቅ እንቢ ካለ ደግሞ እንዲወገዝ ማድረግ አለበትና ይሄ ነው የቤተክርስቲያን ዋምዋቀር እንግዲህ ከስር መሰረቱ መምህር አምጥተን የቤተክርስቲያናችን ስርዓታ ትምህርቷ ምንዋ ከስር መሰረቱ ጀምረን እንትን ያልናችሁ
ይሄን ወደዚህ ለመدرس ነው ይሄን ታውቁ ዘንድ ነው ምክንያቱም ለቤተክርስቲያናችን በጣም ትልቅ ንፋት የሆነ ይሄ ስለሆነ ነውና መምህርን በእናንተ ባርማጆቻችን ስም በጣም አርግ ያመሰግናለሁ እንግዲህ አንድ ያቀረቻችሁን መዝሙር ቀድም የጀመርናትን ጨርሳችሁ ተመለሱና የመጨረሻው መልእክት ያስተላልፍላችኋል በ7 03 6061976 ቴክስት አርጋችሁ አንገብጋቢ ጥያቄ ካላችሁ መጠየቅ ትችላላችሁ ከምንነጋገረው ያለን ነገር ሚሄድ ከሆነና ጠቃሚ ነገር ከሆነ በጎ ነገር ከሆነ አሁንኑ እናቀርብላችኋለን 7036061976 እንትንትሉናላችሁ ወይስ ሜልም መተው ትችላላችሁ እንግዲህ አስፈላጊ ከሆነ የምንቀጥልበት ነገር ስለሆነ መተው ትችላላችሁ በዚህ 7036061976 ወደዳችን አተከብራችሁ አልመጫችን እንሆ ከመዝሙሩ ተመልሰናል እንግዲህ ወንድማችን መምህር መልአኩ የመጨረሻ መልእክቱ ያስተላልፍላችኋል ማለት ነው ማጠቃለያም እናመሰናዎቻ መልእክቱ እንዲያስተላልፍልን በእናንተ ስም ጠይቃለሁ ዛሬ ያው እንዳያችሁት ስለ ፍትሐ ነገስት ተነጋግረናል እንግዲህ በሚቀጥለው ምናየው ቅድም የጀመርነው ነው ዙሮ ዙሮ ግን ትልቁ ነገር ህግና ስርዓትን ብቻ በማወቅና ያን እየቆጠሩ በማድረግ ከእግዚአብሔር ጋር መገናኘት አይቻልም። ህጉ በእምነታችን እንድንጸና እምነታችንን ተግባራዊ እንድናደርግ የሚመራን እንጂ ብቻ ዝም ብለን ያን ህግ ያየን አንተ ይሄን አጥፍተሃል አንተ ይሄን ሰርተሃል ያን ለመራገም አይደለም እና ያው እንደምታዩት ጊዜው በዚህ ላይ ማጭርም ስለሆነ በሰፊው ማስረዳት እንትን ይላል አውደ ጥናት በሚባለው የዩቲዩብ ቻናሌ በሰፊው ይተላለፋል ይሄንንም በዚያ ፖስት እናረጋዋለን በዚያ ላይ እየደጋገማችሁ ማየት ትችላላችሁ ጥያቄም ካለ በሊቀህሩ ያንም በኩል በዚያም በዩቲዩብ ቻናሌ ለኔም ቀጥታ መላክ ትችላላችሁ ማለት ነው እግዚአብሔር አምላካችን ማስተዋሉን ያድለን መምህር እግዚአብሔር ይስጥልን እግዚአብሔር ያክብርልን ከአንድ 3 ሳምንት ምናምን አካባቢ እንደገና እንመለሳለን የሚቀጥለው ሳምንትም እንደዚህ ሌላ መርሃ ግብራለን እንግዲህ በየሳምንቱ መከታተላችሁ በጎ ነው እግዚአብሔር ጸጋው ቸርነቱ ያብዛላችሁ የሚቀጥለው ሳምንት እናገኛችኋለን አንዳንድ ቴክስቶች የመጡ አሉ ጊዜ ካገኘን መዝሙር እየሰማችሁ ትቆዩንና አንድ ከዛ መመለስ ከቻልን እንግዲህ እንመለሳለን
የተወደዳችሁና የተከበራችሁ አድማጮቻችን ሰዓታችን ሰላለቀ በዚህ ለነሰብና አባታችን ወዳለን ይሄን ታቁ ዘንድ እንወዳለን ሰላም እግዚአብሔር ከሁላችሁ ጋር ይሁን የተባረከ ተቀደሰ ሳምንት ያድርግላችሁ አብዝተና መሰግናለን እናመሰግናችኋለን መምህርንም በጣም አብዝተና መሰግናለን በእናንተ ስም መልካም ቀን ስካውን ስትከታተሉት የነበረው ፍኖተ ህይወት ዘታዶ የሬዲዮ አገልግሎት ነበር። Thank you.